ኮሜርሻል ባንክ ኦፍ ኢትዮጵያ ማለት ነው። ያው እዚህ ጋር ራይት ክሊክ እያደረጋችሁ ትክክለኛ እዚህ ጋር በጣም መሳሳት የለባችሁም፣ ምክንያቱም ባንኩ እንዳትበሉ ማስብራችሁን ላለመበላት እዚህ ጋር ትክክለኛ የሆነው ያላችሁን የባንክ ስማችሁን ታስገባላችሁ። ከዛም በኋላ እዚህ ጋር ደግሞ ምን ይላችኋል ማለት ነው፣ አካውንት ኔም ይላችኋል። እዚህ ጋር የራሳችሁን የባንክ የከፈታችሁበትን ስም ነው የምታስገቡት። ባስሌን ኤልያስ እንላለን ማለት ነው። ነገር ግን አካውንት ነንበራችሁን ታስገባላችሁ። እዚህ ጋር ኤግዛምፕል ነው፣ እኔ እዚህ ጋር የምጽፈው ይህንን የባንክ አካውንታችሁን ታስገባላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ያለው እግዚአብሔር ይመስገን። በዛሬ ቪዲዮ የምናየው እንዴት በባንክ የሚከፍለንን የኦንላይን ስራ እንዴት መስራት እንደምችል ነው ማሳያችሁ። ይህም በፔፓል ይከፍላል፣ እንዲሁም ደግሞ በዌስተር ዩኒየን ይከፍላል ማለት ነው። እንዲሁም ደግሞ ቀጥታ በባንክ አካውንታችን የሚከፍለንን የኦንላይን ስራ ነው የማሳያችሁ ማለት ነው። አይ ሆፕ ብዙዎቻችሁ እንደምትወዱ ተስፋ አደርጋለሁ ማለት ነው። ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ የቻናሉ ስም ባሳብቲም ነው፣ የኔ ስም ደግሞ ባስሌል ነው። በቻናሌ ላይ የተለያዩ የኦንላይን ስራዎች እንዲሁም ደግሞ ዩቱብ ሰብስክራይብ እና ዋች ታይማችሁን የምታሳድጉባቸው እንዲሁም የአኒሜሽን ፊልም አሰራር ሁሉ በቻናሌ ላይ ለቅቅ ያለው። ይህ ሁሉ ለማግኘት ከፈለጋችሁ እዚህ ጋር ፊት ለፊት እንደምታዩት ፕሌሊስት አለ። ፕሌሊስት የሚለውን አንዴ ክሊክ ታደርጉታላችሁ ማለት ነው። ወይም ደግሞ ይህን ቪዲዮ ከምታዩት ስር ፕሌሊስት አስቀምጭላችኋለሁ፣ ዲስክሪፕሽን ላይ ገብታችሁ ማየት ትችላላችሁ። በዛው ሰብስክራይብ በማድረግ የዚህ ቻናል ደንበኛ መሆን ትችላላችሁ። የደውላ ምልክት በመንካት ደግሞ ኦል ብታርኩ በአንድ ቀንና በሁለት ቀን ልዩነት የምሰራቸው ቪዲዮዎች ቀጥታ ወደ እናንተ ሊደርሱ ይችላሉ ማለት ነው። እሺ ተመልካቾች እንግዲህ አሁን ወደ ዌብሳይቱ ገብተናል ማለት ነው። ልክ ወደዚህ ዌብሳይት ከገባን በኋላ እዚህ ፊት ለፊት እንደምታዩት ማለት ነው ሳይን አፕ የሚላለ ሳይን አፕ የሚለውን እንነካለን። ባይ ዘ ዌይ እዚህ ጋር እንደምታዩት ዌስተር ዩኒየን አለ፣ ባንክ ትራንስፈርም የሚያደርግበት ዌይ አለ ማለት ነው። ያው እዚህ ጋር አንድ ክሊክ አድርገን ነው ማየት እንችላለን። ያው እዚህ ጋር እንደምታዩት ዌስተር ዩኒየን ባንክ ትራንስፈር ማድረግ ይችላል፣ እንዲሁም ደግሞ በፔፓል መቀበል የምትችሉበት የኦንላይን ስራ ነው ማለት ነው። ይህንን ለማግኘት ያው እዚህ ጋር ፊት ለፊት ሳይን አፕ የሚላለ ሳይን አፕ የምትለዋን አንዴ እንነካለን ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት ወደ ዌብሳይት ሳይን አፕ ኦፕሽን ውስጥ ገብተናል ማለት ነው። እዚህ ጋር እንደምታዩት ሁለት ነገር አለ ማለት ነው፣ ፐብሊሽ አካውንት እና አድቨርታይዝ አካውንት አለ ማለት ነው። እናንተ የምትከፍቱት በፐብሊሽ አካውንት በሚለው ነው፣ ምክንያቱም አድቨርት ለሚለው ማስታወቂያዎችን ለሚያስገቡ ነው ማለት ነው። እኛ ግን ብር ለመሰብሰብ ወይ ደግሞ ብር ለማግኘት እርን ለማድረግ ስለሆነ ፐብሊሽ ሳይን አፕ የምትለዋን በዚህ በስተግራ ያለችዋን አንዴ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ ያው ወደ ሳይን አፕ ኦፕሽን ገብተናል ማለት ነው። አሁን ቀጥታ እዚህ ጋር የሚሞሉትን እንሞላለን ማለት ነው። ያው ፈርስት ኔም የሚለውን እኔ ዝም ብዬ ባስሌል አልኩት፣ ላስት ኔም ይለኛል ማለት ነው ኤልያስ። ከዛን እንግዲህ ወደ ታች ዝቅ እያለን ምን እናለን ማለት ነው እንሞላለን ማለት ነው። ከዛ እዚህ ጋር እድሜያችሁ ምናምን የተወለዳችሁበትን ዓመተ ምሕረት ይላል ማለት ነው። እዚህ ጋር ዝም ብላችሁ ትሞላላችሁ ማለት ነው። እኔ ዝም ብዬ ራንደም ነው የምሞላ 2019 አልኩት ዝም ብዬ። እዚህ ጋር ዩር ሆም ፖስታል ይላል ማለት ነው። እናንተ ዝም ብላችሁ 1000 በሉት በአዲስ አበባ መሙላት ትችላላችሁ ማለት ነው። ዩር ኢንተሪየር ሲቲ ይላል አዲስ አበባ ማለት ትችላላችሁ። ዌር ዱ ዩ ሊቭ ኢን ይላል ማለት ነው። እዚህ ጋር ክሊክ አድርጋችሁ ኢትዮጵያ ማድረግ ትችላላችሁ። ከኪቦርዳችሁ ላይ ኢቲ የሚለውን አንድ ክሊክ ስታደርጉ ቀጥታ ወደ ኢትዮጵያ ያመጣችኋል ማለት ነው። ያው ከኪቦርዳችሁ ላይ ኢቲ የምትለውን ስትነኩ ኢትዮጵያ የምትለው እዚህ ጋር አለች። እሷን ክሊክ ስታደርጉ እዚህ ስር ይገባላችኋል ማለት ነው። እንደገና አሁኑ ወደ ታች ዝቅ ትላላችሁ። እዚህ ጋር ምን ይላችኋል ማለት ነው? ፖስታል ኮድ ይላችኋል። ያው እንደነገርኳችሁ 1000 በአዲስ አበባ መሙላት ትችላላችሁ ማለት ነው። ስልክ ቁጥራችሁንም አስገቢ ይላል ማለት ነው። ስልክ ቁጥር በጣም ወሳኝ ነው። እዚህ ጋር ቀጥታ የኢትዮጵያን ስላመጣ 00251 ብሏል። ከዛም በኋላ እዚሁ ላይ መጨመረው 9 እንልና ከዛም በኋላ ስልክ ቁጥራችሁ ታስገባላችሁ። እኔ ዝም ብዬ የራሴን ስልክ ቁጥር አስገባለሁ ማለት ነው። ከዛ እዚህ ጋር ያስገባችሁትን ኮፒ ታረጉታላችሁ። መልሳችሁ እዚህ ስርም ፔስት ታረጉታላችሁ ደግማችሁ ከምትጽፉ። ከዛን አሁንም ወደ ታች ዝቅ ትላላችሁ። እዚህ ጋር ዩር ኢሜል አድሬስ ይላል ማለት ነው። ኢሜል አድሬሳችሁንም ታስገባላችሁ ማለት ነው። እዚህ ጋር ዩር ኢሜል የሚለው ላይ እዚህ ጋር ኢሜል አስገባን። ደግመን አሁንም እዚህ ጋር ኢሜል እናስገባለን። ከዛ እዚህ ጋር ፓስወርድ ፍጠሩ ይላል ማለት ነው። የፈለጋችሁትን ፓስወርድ መፍጠር ትችላላችሁ። ከዛ እዚህ ጋር ቀደዛ ከላይ ሞላችሁትን እዚህ ጋር ታስገባላችሁ። እዚህ ጋር እንደምታዩ ሚዲየም ሚዲየም ነው ማለት ነው። ምክንያቱም በቀላሉ ሌሎች ሰዎች የእናንተ ፓስወርድ ሰብረው ሊገቡ ስለሚችሉ ጠንከር ብታደረጉት አሪፍ ነው ማለት ነው። እንደምታዩት ስትሮንግ ነው ማለት ነው። እዚህ ጋር እንደሚለው ቹዝ የሴኩሪቲ ኩዌሽን ይላል ማለት ነው። ይህን ክሊክ ታደረጋላችሁ። ይህ እንግዲህ ድንገት ፓስወርዳችሁ የከፈታችሁበት ፓስወርድ ቢጠፋ በእነዚህ ባስገባችሁት ፓስወርድ ማለት በዚህ ጥያቄዎች እና መልስ በምትመልሱት ወደ አካውንታችሁ ልትገቡ ትችላላችሁ ማለት ነው። እዚህ ጋር እንደሚለው ዊች ዌር ዩ ወር ቦርን ይላል ማለት ነው። ይህን ክሊክ እናደረጋለን።
ከዛ መልስ ትሰጣላችሁ ማለት ነው እንግዲህ አኒ ለኤግዛምፕል ነው ይነን ይመረጡት እናንተ የሚተመቻችሁትን ከላይ ትመርጡና ከዛ በኋላ ለዛ ደግሞ መልስ ትሰጣላችሁ ማለት ነው ከዛም በኋላ እዚህ ጋር ደግሞ ምን ይላል ማለት ነው where did you find us ይላል ኬት ነው ያገኛችሁን ይላል እዚህ ጋር ከፈለጋችሁት ከጎግል ላይ ይሄንን ዌብሳይት ማለት ነው ይሄንን ቱቶሪያል አሁን ለምሳሌ እኔ ያሳያችሁ አሉት ከዩቲዩብ ነው ነገር ግን ዩቲዩብ ምናም ይደለም ከፈለጋችሁ እዚህ ጋር a friend of family ሚላለ ኦንላይን አድቨርታይዚንግ ማለትም ትችላላችሁ እኔ ዝም ብዬ a friend of family ሚለውን አንድ ክሊክ አረጋለሁ እዚህ ጋር በጣም ወሳኝ የሆነ ነገር ማወቅ ያለባችሁ ኢንች አይን አካውንት ስትከፍቱ በአይዲ ነው የምትከፍቱት ምክንያቱም ሪፈራል ኮድ ያስፈልጋችሁ ይችላል ማለት ነው ይሄንን ሪፈራል ኮድ እኔ እዚህ ቪዲዮ ከመታየት ዲስክሪፕሽን ላይ ወይ ደግሞ ኮሜንት መስጫው ላይ አስቀምጥላችኋለሁ ወይ ደግሞ እዚህ ጋር ፍለፊት እንደምታዩት ኢን ዘ ስክሪን ላይ አስቀምጥላችኋለሁ ማለት ነው ገብታችሁ ከዛም ውስጥ መጠቀም ትችላላችሁ ይሄ አንዲ ነው አንተስ ይሄንን አይዲ ኬት ነው ያመጣው ካላችሁ እኔም ከሌላ ቦታ ይሄንን አይዲ አግኝቼ ገባሁኝ ከዛም በኋላ ደግሞ እናንተ ደግሞ ከራሳችሁ አካውንት ላይ ደግሞ ሪፈራል አይዲ አለ ለዛ ደግሞ በሪፈራል አይዲ ስለሆነ ማለት ነው አካውንት ሳይን አፕ ማድረግ የምትችሉ ሶ እዚህ ጋር ሪፈራል አይዲ ሚለው ላይ አስገባሉ ማለት ነው ያው እዚህ ጋር ራይት ክሊክ ፔስት ከዛ አስገባው እዚህ ጋር እንደምታዩት ኢንተር ዘ ኮድ ቢሎ ይላል ማለት ነው ይሄንን እያየን እዚህ ጋር እናስገባለን በካፒታል መሆኑን ቼክ ያደርገ ማለት ነው IUL እሺ ተመልካቾች እንግዲህ ይሄን ካስገባን በኋላ አሁን ወርታይ ዝቅ ካለን በኋላ እዚህ ጋር ምን ይለናል ማለት ነው ኮንፊርም አድርግ ይለኛል ይሄንን አንድ ክሊክ እናረጋለን ሬጅስተር ሚለውን ክሊክ እናረጋለን ማለት ነው እሺ ተመልካቾች እንግዲህ እንደምታዩት አካውንቱን ከፍቻለሁ ማለት ነው እዚህ ጋር እንደምታዩት ፕሮግረስ እያደረገ ነው ማለት ነው ክሬት ዩር አካውንት እያለ ነው ማለት ነው እዚህ ጋር እንደምታዩት ያው ይሄ ልክ እንደሞላ ማለት ነው አካውንቱ ሙሉ ለሙሉ አክቲቬትድ ይሆናል ማለት ነው እኛ ግን ይሄኛው እስኪጨርስ ድረስ የት እንሄዳለን ማለት ነው ወደ ኢሜይላችን ሜድ እንችላለን ቀጥታ ወደ ኢሜይል እንሄድና እዚህ ጋር ሪፍሬሽ አለች ሪፍሬሽ ምትሎ አንዴ ክሊክ እናረጋለን እዚህ ጋር እንደምታዩት ሪፍሬሽ ካረኩት በኋላ እዚህ ጋር ሶሻል ላይ ወይም ደግሞ ፕሪሚየር ሚለው ላይ ሳይሆን የሚመጣላችሁ ፕሮሞሽንስ ሚለው ላይ ነው ማለት ነው ፕሮሞሽንስ ሚለውን አንዴ ክሊክ እናረጋለን ስታርት ክሊክ ሚለውን ይሄንን አንድ ክሊክ እናረጋለን ይሄንንም እንደምታዩት ኮንግራቹሌሽን ዩር ስታርት clicks.com አካውንት ክሬትድ ይላል ማለት ነው ከዛን ይሄንን ወደ ታች አንድ ዝቅ ብለን እዚህ ጋር አክቲቭ አካውንት ነው ሚለውንም አክቲቭ አካውንት ነው ሚለውን አንድ ክሊክ እናረጋለን ማለት ነው እሺ ተመልካቾች እንግዲህ እንደምታዩት ዩር አካውንት ሃዝ ቢን ሰክሰስፉሊ አክቲቬትድ ይላል ማለት ነው ዩ ካን ናው ሳይን ኢን ዩር አካውንት ኤንድ ስታርት ወርኪንግ ይላል እዚህ ጋር እንደምታዩት ማለት ነው እዚህ ጋር አሁን ሳይን ኢን ብዬ መጀመር ይችላሉ ስራ መስራት ጀምራለሁ ማለት ነው በጣም ቀላልና ኢዚ ነው ብዙዎቻችሁ በቴሌግራም እና በፌስቡክ ተጠይቁኛላችሁ በጣም የወረደ ቀላል የሆኑ ስራዎችን ካለ ብታሳየ ምናምን ያላችሁ ልጆች አላችሁ ይሄኛው አንዱ በጣም ቀላል የሆነ ስራ ነው ማለት ነው ባይ ዘ ዌይ በቀጣይ ቪዲዮ ደግሞ ኦንላይን ላይ ኢትዮጵያ ውስጥ የሚሰራ በጣም አዋጭ የሆነ የኦንላይን ስራ አሳያችኋለሁ ማለት ነው እኔም እየተጠቀምኩበት ነው አይ ቲንክ ሁለት ሳምንት ይሆነኛል በዛ በኦንላይን ስራ መጠቀም ከጀመርኩ ማለት ነው በጣም የሚጠቅማችሁና አሪፍ የሆነ የኦንላይን ስራ ነው ማለት ነው እሺ አሁን እንግዲህ እንደምታዩት ይሄ አካውንት ተከፍቷል ማለት ነው እዚህ ጋር አሁን ምን ይለኛል ኢሜይልን አስገባና ፓስወርድ አስገብቼ ሳይን ኢን ላለው ያው ኢሜይልን አስገባለሁ ፓስወርድም እንደዛው አስገባለሁ ከዛ ሳይን ኢን እሺ ተመልካቾቼ እንግዲህ እንደምታዩት ያው አካውንቱ ተከፍቷል ማለት ነው እንደምታዩት እዚህ ጋር ከላይ 0.00 ነው የሚለው ባላንሱ ማለት ነው ነገር ግን መስራት ስንጀምር እዚህ ላይ 0.00 ሶሪ 0.01 እያለ 0.23 እያለ ይጨምራል ማለት ነው እንግዲህ ይህ የኦንላይን ስራ በጣም ቀላልና አዋጭ የሆነ የኦንላይን ስራ ነው ማለት ነው ያው እዚህ ጋር እንደምታዩት ገና እንደጀመርኩኝ 0.010 በቀን እንግዲህ መስራት የምትችሉት 0.10 ጊዜ ነው መስራት የምትችሉት 0.10 ዶላር ነው መስራት የምትችሉት እያለ ነው ነገር ግን እኔ እንዴት ከዛ በላይ እንዴት ማግኘት እንደምችሉ 50 ዶላሯን በአንድ ቀን ውስጥ እንዴት መስራት እንደምችሉ ነው ማሳያችሁ ነገር ግን እዚህ ጋር ገደቡ እንደምታዩት 0.10 ዶላር ብቻ ነው መስራት የምትችሉት ማለት ነው ይሄ ደግሞ በጣም ቀላል ነው አሁን 50 ዶላር ለመስራት ማለት ነው እሺ እንደምታዩት ይሄን ነገር ለመስራት ምንድነው ማድረግ ያለብን ካላችሁ እዚህ ጋር ፔይ ፐር ክሊክ አድስ ይላል ማለት ነው ይሄ ማለት ማስታወቂያዎችን በነካችሁ ቁጥር ነው የሚከፈላችሁ ማለት ነው ይሄንን አንዴ ክሊክ እናደርጋለን ከዛ እዚህ ጋር እንደምታዩት PPC ADS ይላል ማለት ነው ይሄ ማለት ፔይ ፐር ክሊክ አድሰንስ ነው ማለት ነው ሶ ይሄንን አንዴ ክሊክ እናደርጋለን እሺ ተመልካቾች ያው እንግዲህ ፔፐር ክሊክ ያው ከፍቷል ማለት ነው ከዛም በኋላ እዚህ ጋር ብዙ አይነት ማስታወቂያዎች አሉ ማለት ነው እዚህ ጋር እንደምታያቸው እነዚህ ማስታወቂያዎች አሉ እነዚህ ማስታወቂያዎች በመንካት 0.01 ሳንቲም ነው የምናገኘው ማለት ነው ሶ ይሄንን አንድ ክሊክ እናረጋለን አንድ ክሊክ ስናረገው ማስታወቂያውን ይከፍተልናል ማለት ነው ባይ ዘ ወይ እዚህ ጋር ማወቅ ያለባችሁ ማስታወቂያው እንኳን ባይከፈት መቁጠር ይችላል ቪዲዮውን እንኳን ሳታዩት ማለት ቶሎ ይሽቀዳደማል አንዳንድ ጊዜ ታይሙ ማለት ነው
and then network catch fitnet yosenal matno እሺ ተመልካቾቼ እንግዲህ እንደምታዩት ቪዲዮን ሳላይ ማለት ነው ዝም ብዬ ብቻ ማስተውቀው ያንዱ ማስተውቀው ክሊክ አድርጌ ገና አጠንጥኑ ስካይጨርስ ድረስ መጠበቅ የለባችሁ ቀጥታ እዚህ ጋር ባላንሱ ይጋባል ማለት ነው ባይዘው ፌክ አይደለም ምናልባት እንዴ ነው ቪዲዮ ሳይታይ ባላንሱ ምጨምሮ ለትሉት ይችላልቹ ነገር ግን እንደኔ ሱርካቹ ፍጥነት ማለት ነው በሰጣቹ ታይም ድረስ እስከዛች ድረስ ካልታየ ራሱ ቪዲዮአችን ኔትወርካቹ አንተ ካላጠነጠነው ኔትወርኩን ነገር ግን እናንተ ጋር ባላንሱን ይሰጣቹዋል ማለት ነው ምክንያቱም በሰጠው ሰዓት በዛ ሰከንድ ውስጥ ሊሰጣቹ ይችላል ማለት ነው So, ምንድነው እንደዚህ ያደረጋችሁ ያው እንግዲህ እንደምታዩት 0.01 ማስተውቀው ገብቶልኛል ማለት ነው 0.01 ብር ገብቷል ማለት ነው ከዛም በኋላ አሁንም እዚህ ጋር ከፈለጋችሁ ሁለተኛውንም ክሊክ ታደርጉታላችሁ እንግዲህ እንደምታዩት እዚህ ጋር ገና ኔትወርኩ አልከፈተም ነገር ግን እስኪ ከፍት ድረስ ትንሽ ተጠብቁት ትንሽ ነው አንድ ሁለት ሰከንድ ብትጠብቁት ነው ከዛም በኋላ ተመልሳችሁ ደግሞ ወደ ዌብሳይቱ በመትገቡ ጊዜ ደግሞ ባክ አርጋችሁ ወደዚህ በመትመጡ ጊዜ እዚህ ጋር ባላንሱ ይጨምራል ማለት ነው እስካሁን እንግዲህ እንደምታዩት ምንም አልጨመረም ማለት ነው እዚህ ጋርም ደግሞ አልከፈተልኝ ማስተውቀው ማለት ነው እሺ ተመልካቾች እንግዲህ እንደምታዩት እስካሁን ድረስ አጠንጥነው ምን ማረጋል ማለት ነው አልከፈተልኝ ማለት ነው ነገር ግን እስቲ ወደ ኋላ እንመለስ ያው እንደምታዩት 1 ሳንቲም ጨምሮልኛል ማለት ነው 0.01 ሳንቲም ጨምሯል ማለት ነው እንግዲህ እንዲህ ይያለ ወደ ቴዳል ማለት ነው 50 ዶላር ስደርሱ ነው ብሩን ማውጣት የምትችሉት በባንክም ሆነ በፔፓል እንዲሁም ደግሞ በቢትኮይንም ማውጣት ትችላላችሁ ማለት ነው ሌላው ደግሞ በጣም ብዙ ብር ማውጣት ትችላላችሁ ያልኳችሁ እዚህ ጋር እንደምትት ሪፈራል አለ አይታችሁታል ሪፈራሉ እንደምትት 0 ነው ምክንያቱም ገና ለማንም ሪፈራል አላረኩትም ሪፈራል ስታረጉ ደግሞ በዚህ ራሱ ብዙ ብር ማግኘት ትችላላችሁ በሪፈራል ብዙ ብር ማግኘት ትችላላችሁ ማለት ነው ይሄን ሪፈራል እንዴት ነው ማግኘት የምችለው ካላችሁ በጣም ቀላል ነው ማለት ነው ወደ ታች እዚህ ጋር ዝቅትሉና ሪፈራልስ ሚሊዮን አንድ ክሊክ ታረጋላችሁ ከዛ እዚህ ጋር ሪፈራል ሊንክስ ሚሊዮን አንድ ክሊክ ስታረጉት ከዚህ ውስጥ ሪፈራል ሊንክ ታወጣላችሁ ምክንያቱም ቀድም አካውንቱን ስከፍተው ሪፈራል ኮድ አምጣሪ ነገር ግን ከሌላ ሰው ያንን ኮድ ያመጣውት ማለት ነው ያንን ኮድ ሳስገባ አካውንቱን ከፈትኩ እናንተም አካውንት ስትከፍቱ ቀጥታ መክፈት አትችሉ ማለት ነው ምክንያቱም ኮድ አምጡ ስለሚላችሁ ወደዚህ ስታርት ክሊክ የሚባለው ዌብሳይት ስትገቡ ኮድ ማስገባት አለባችሁ ማለት ነው እኔም ይሄንን ኮድ ኮሜንት ላይ አስቀምጥላችኋለሁ እናንተ ጆይን ስታረጉ እኔም ባላንስ አገኛለሁ ማለት ነው በጣም ማወቅ ያለባችሁ ነገር ምንድነው አንዳንድ ጊዜ ብዙ ሰው ጆይን አርጎ ነገር ግን እዚህ ጋር አመጣላችሁ ካለ ምክንያቱም ምንድነው ማለት ነው ያ ሰው ጆይን አረጋው እንጂ አልተጠቀመበትም ማለት ነው ነገር ግን ያ ሰው ለአንድ ቀን ቢያንስ ቢጠቀምበት ወይ ደግሞ ሳንቲም እንደዚህ ሪፈራል ሊንኮችን ሶሪ ባላንሶችን እንደዚህ ማግኘት ከቻለ በኋላ እናንተ ጋር ከአንድ ቀን በኋላ ወይም ደግሞ በአንድ ቀን ውስጥ ሊመጣላችሁ ይችላል ያ ሰው በደንብ መጠቀም ሲጀምር ማለት ነው ነገር ግን አካውንቱን ገና ሳይን አርጎ ከወጣ ግን እናንተ ጋር የሪፈራል ብሎ እዚህ ጋር ዶላር አያመጣላችሁ ማለት ነው ብዙ ጊዜ እንደዛ አይነት ነገሮች ስለሚያጋጥሙ ማለት ነው ሌላው ደግሞ እንዴት ነው ብሩ ማግኘት የምችለው ካላችሁ ደግሞ ያው እዚህ ጋር እንደምታዩት ፔአውት ሚላለ ማለት ነው ፔአውት ሚሎን አንድ ክሊክ እናረጋለን ያው ያ ፔመንት ኦፕሽንስ ገብተናል ማለት ነው እዚህ ጋር እንደምታዩት ፔመንት ሜቶድ ሚላለ ማለት ነው ይሄም ብሩን በሚከፈል ያያለ ነው ማለት ነው እዚህ ጋር የቀስት ምልክት አለች እሷን አንድ ክሊክ እናረጋለን አራት አማራጮች አሉ PayPal Bitcoin ባንክ ትራንስፈርና Western Union አለ በእነዚህ በአራቱ ይከፍለናል ማለት ነው አሁን ለምሳሌ ባንክ ትራንስፈር ሚለው ባንክ ትራንስፈር ማድረግ ትችላላችሁ ከዛ እዚህ ጋር ደግሞ የሰራችሁትን መጠን እዚህ ጋር ያሳያችኋል ለምሳሌ 50 ዶላርም ልትሰሩ ትችላላችሁ 60 ዶላርም 70 ዶላርም የሰራችሁትን መጠን እዚህ ጋር እንደዚህ ሰርታል ብሎ ያመጣልና ከዛም በኋላ ከዚህ ላይ ከ50 ዶላር ጀምሮ ማውጣት እንችላለን ማለት ነው ያው እዚህ ጋር የፈለግነውን ያህል እዚህ ጋር ትጽፋላችሁ ለምሳሌ 65 ትሉታላችሁ 65 ዶላር እንደሰራችሁ ማለት ነው ኤግዛምፕል ነው ከዛም በኋላ እዚህ ጋር ምን ትላላችሁ ወደ ታች ዝቅትሉና ትራንስፈር የሚል ኦፕሽን ይመጣላችኋል ሶሪ እዚህ ጋር ትራንስፈር ያለ ትራንስፈር ሚሎ አንድ ክሊክ ስታረጉት ቀጥታ ብሩ በባንክ ከሆነ በባንክ ይገባላችኋል በዌስተር ዩኒየን ከሆነ በዌስተር ዩኒየን ይላክላችኋል ማለት ነው እንግዲህ ጌታ ላይ የዌስተር ዩኒየን ኦፕሽን የሞላንበት ፎርም ካላችሁ ደግሞ ይሄንን ከማረጋችሁ በፊት መጀመሪያ ማሟላት ያለባችሁ ነገር አለ ምክንያቱም ይሄ ማዘዣ ነው ብር እንዲሰርቻሉ ማዘዝ ነው ነገር ግን ከማዘዛችሁ በፊት ማሟላት ያለባችሁ ነገር አለ ማለት ነው ይሄ ምንድነው እዚህ ጋር እንደምታዩት ባላንስ ትራንስፈር ሚላለ ባላንስ ትራንስፈር ሚለውን አንድ ክሊክ እናረጋለን ማለት ነው ባላንስ ትራንስፈር ካለን በኋላ እዚህ ጋር እንደምታዩት ፔአውት ሂስትሪ ሚላለ ፔአውት ሂስትሪ ማለት የሰራችሁበትን ትራንዛክሽን የምታዩበት ነው እንደዚህ ታልቆላል ብላችሁ እንደ ሂስትሪ ይቀመጥላችኋል ታያዩታላችሁ ማለት ነው አውቶ ፔአውት ሚለው ደግሞ ልክ እንደሰራችሁ በቃ አሁን ለምሳሌ 50 ዶላር ብትሰሩ 50 ዶላር ትራንስፈር እንዲሆን አውቶ ማለት ነው አውቶማቲካሊ እንዲላክላችሁ የምታረጉበት ኦፕሽን መንገድ ነው ማለት ነው ስለሆነ ይሄንን ነው መጀመሪያ ማሟላት ያለብን አውቶ ፔአውት ሚለውን አንዴ ክሊክ እናረጋለን ግን እንደምታዩት አውቶ ፔአውት ሚለውን አንዴ ከነካነው በኋላ ወደ ተወስደና ወደ ፕሮፋይላችን ነው የሚወስደን ከዛም በኋላ እዚህ ጋር እንደምታዩት ፊት ለፊት ኤዲት ፕሮፋይል ቼንጅ ፓስወርድ ባንክ አካውንት እና ፔአውት ሴቲንግ ኖቲፊኬሽን ሚላለ ማለት ነው
ከዚህ ውስጥ እኛው ለምሳሌ ምን ፈልገው በሚደነው በባንክ ከሆነ ባንክ የሚለውን አንድ ክሊክ እናረጋለን ከዛም በኋላ እዚህ ጋር እንደምታይ ባንክ ኔም ይላል ባንክ ኔም ካውንትሪ ባንክ ሲቲ ባንክ አድሬስ እና ሚላለን እዚህ ጋር እንሞላለን በጣም ቀላል ነው ባንክ ኔም ማለት እዚህ ጋር አሁን ለምሳሌ እኔ የምጠቀመው ኮሜርሻል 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 ባንክ ኦፍ ኮሜርሻል ባንክ ኦፍ ኢትዮጵያ ማለት ነው ያው እዚህ ጋር ራይት ክሊክ ያደርጋችሁ ትክክለኛው እዚህ ጋር በጣም መሳሳት የለባችሁም ምክንያቱም ባንኩ እንዳትበሉ ማስብራችሁን ላለመበላት እዚህ ጋር ትክክለኛ የሆነው ያላችሁን የባንክ ስማችሁን ታስገባላችሁ እዚህ ጋር ኮሜርሻል ባንክ ኦፍ ኢትዮጵያ ያለዋለሁ ማለት ነው ከዛ እዚህ ጋር ደግሞ ባንክ ካውንትሪ የሚላለ ባንክ ካውንትሪ የሚለውን ያው እዚህ ጋር ክሊክ አድርጋችሁ ያላችሁበትን ታደርጋላችሁ ያው እኛ ያለነው ኢትዮጵያ ስለሆነ ኢትዮጵያ ላይ እናደርጋለን ባይ ዘ ዌይ ወርልድ ዋይድ ስለሆነ የትም ሀገር ላይ አረብ ውስጥም ሊሰራ ይችላል ማለት ነው ሳውዲ ይሰራል የትም ሀገር የሚሰራ ነው Bank City ይላል ማለት ነው እዚህ ጋር አዲስ አበባ እንለዋለን ዋናው ኦፊሱ አዲስ አበባ ስለሆነ አዲስ አበባ ባንክ አድሬስ ሚለው ወዴት እንሄዳለን እዚህ ጋር ለማለት ነው ሎኬሽን ኤንድ ስታትስ ሚለው AA ሚላል ለማለት ነው ይሄንን AA ሚለውን ከፈለጋችሁ ኮፒ አርጋችሁት እዚህ ቦክስ ውስጥ ምን ማድረግ ትችላላችሁ ማለት ነው መሙላት ትችላላችሁ ማለት ነው እንደዚህ መሙላት ትችላላችሁ ወይም ደግሞ አዲስ አበባ ማለትም ትችላላችሁ አዲስ አበባ ዋናው አካውንቱ ማለት ነው ከዛም በኋላ እዚህ ጋር ደግሞ ምን ይላችኋል ማለት ነው አካውንት ኔም ይላችኋል እዚህ ጋር የራሳችሁን የባንክ የከፈታችሁበትን ስም ነው ታስገቡት ባስሌን ኤልያስ እንላለን ማለት ነው ከዛም በኋላ እዚህ ጋር ይሄ እንደ ኦፕሽን ነው ማለት ነው ይሄ የብትሞሉትም ባትሞሉትም ችግር የለውም ማለት ነው እኔም ብዙም አላውቀውም ይሄንን ነገር ግን አካውንት ነምበራችሁን ታስገባላችሁ እዚህ ጋር ኤግዛምፕል ነው እኔ እዚህ ጋር የምጽፈው ይሄንን የባንክ አካውንታችሁን ታስገባላችሁ ከዛም በኋላ ብራንች ኮድ እና ስዊፍት ኮድ አለ ብራንች ኮድ የሚለውንም እዚህ ጋር ማግኘት ትችላላችሁ ማለት ነው እዚህ ጋር እንደምታዩት ባንክ ኮድ የሚላለ እንደገና ደግሞ ብራንች ኮድ የሚላለ ብራንች ኮድ የሚለውን ይሄ ሶስቱን xx የሚለውን አንዴ ኮፒ አርጋችሁት ከዛ ዛሬ መምላት ትችላላችሁ ማለት ነው እዚህ ጋር መታችሁ ራይት ክሊክ ፔስት ከዛ እንደዚህ ታስገባላችሁ ስዊፍት ኮድ የሚለውንም ሲቢ ዴታ ነው ብዙዎቹ የሲቢ ዴታ ነው ስለሆነ ይሄንንም ኮፒ ታረጉታላችሁ ስዊፍት ኮዱ ማለት ነው ዋናው ቅርንጫፍ CBT ታ ስለሆነ ከዛ ራይት ክሊክ ፔስት ከዛም በኋላ ሴቭ ቼንጅ እንለዋለን ማለት ነው በጣም ቀላል ነው እንዲህ ካደረግን በኋላ ነው ወዴት የምንሄደው ማለት ነው ፔአውት ፔአውት የሚለው ላይ አንድ ክሊክ እናረጋለን ከዛም በኋላ ተመልካቾች እንግዲህ እንደምታዩት ያንን የባንክ ቁጥራችንን ካስገባን በኋላ ነው እንግዲህ ወደ ፔአውት የምንሄደው ማለት ነው እንግዲህ እንደምታዩት ባንክ ትራንስፈር ላይ ሄደን ምን እናረጋለን ፔአውት አውቶ ፔአውት ላይ ካስተካከልን በኋላ ባንክ ቁጥራችንን የባንኩ ስሙን ሁሉ ነገር ካስተካከለ ማስዊፍት ኮዱን አስገብተን ከጨረስን በኋላ ወዴት እንሄዳለን ማለት ነው ፔአውት ወደሚለው እንገባለን ልክ ፔአውት ላይ እንደገባን ቀደም እንዳሳያችሁ መልሶ እዚህ ጋር ያመጣቸዋል ማለት ነው ከዛም በኋላ በባንክ ነው የሚላችኋል እዚህ ጋር ቀደም ስላስተካከላችሁ ባንክ ትራንስፈር ታደርጋላችሁ ማለት ነው ወይም ደግሞ ከፈለጋችሁ ዌስተር ዩኒየንን ብታደርጉት ችግር የለውም ማለት ነው ሶ የሰራችሁትን መጠን እዚህ ጋር ትራንስፈር ማድረግ ትችላላችሁ ማለት ነው እዚህ ጋር ብሩን ትጠቅሳላችሁ እንደዚህ የዚህን ያህል ብር ነው ማውጣት የምፈልገው ትላላችሁ ከሰራችሁት ላይ ከዛም በኋላ ነገር ግን ማወቅ ያለባችሁ $50 ጀምሮ መሆን አለበት የሰራችሁት ከዛ ላይ ነው አግማ ቀናንስ የሚችሉት እንጂ ለምሳሌ $45 ብትሰሩ 45ቱ ማውጣት አትችሉም ከዛ በላይም ያው ማውጣት አትችሉም ማለት ነው ከዛም በኋላ ትራንስፈር ትሉታላችሁ ማለት ነው ሌላኛው ደግሞ ፔፓል ነው የምትጠቀሙ ደግሞ ወይም ደግሞ ቢትኮይን ለምትጠቀሙ ሰዎች ደግሞ ምን እናደርጋለን አሁንም እዚህ ጋር አውቶ ፔአውት የሚለውን አንዴ ክሊክ እናደርጋለን እሺ ተመልካቾቼ እንግዲህ እንደምታዩት አውቶ ፔአውት የሚለው አንድ ክሊክ ካደረግን በኋላ ቀደም እዚህ ጋር ባንክ አካውንት ነበር የገባ ነው አሁን ግን የምንሄደው ፔአውት ሴቲንግ የሚለው ነው ፔአውት ሴቲንግ የሚለው አንድ ክሊክ እናደርጋለን ማለት ነው እሺ ተመልካቾቼ እንግዲህ እንደምታዩት ፔአውት ሴቲንግ የሚለው አንድ ከገባን በኋላ እዚህ ጋር ፔፓል ኢሜል አለ የፔፓል ኢሜላችንን እዚህ ጋር እናስገባለን ወይም ደግሞ የቢትኮይን ዋሌት አድሬሳችንን እዚህ ጋር እናስገባለን ማለት ነው ቢትኮይን የምትጠቀሙ ሰዎች እዚህ ጋር ታስገባላችሁ ከዛ ሴቭ ቼንጅስ ትሉታላችሁ ማለት ነው እንግዲህ እዚህ ጋር በጣም ማወቅ ያለባችሁ ነገር ምንድነው እዚህ ጋር አውቶ ፔአውት የሚለው ላይ እዚህ ጋር ኢነብል እና ዲሰብል ነው ኢነብል እና ዲሰብል ነው ማለት ነው እናንተ ጋር እንደ ባይ ዲፎልት ሆኖ የሚቀመጥላችሁ ኢነብል ሆኖ ነው ከፈለጋችሁትም ዲሰብል ማድረግ ትችሉታላችሁ ለምሳሌ ማውጣት ማፈልጉ ሰዓት ለምሳሌ አጠራቅማችሁ በደንብ አጠራቅማችሁ ማውጣት ብትፈልጉ ዲሰብል ታረጉታላችሁ ነገር ግን ገና $50 እንደደረሰ ቶሎ ቶሎ በዛው በዛው ወደ ፔፓል አካውንታችሁ ወይ ደግሞ ወደ ቢትኮይናችሁ እንዲገባ ከፈለጋችሁ ኢናብል ላይ ታረጉታላችሁ ማለት ነው ከዛን እዚህ ጋር ቶሎ ቶሎ የሰራ ስትሰሩ ቶሎ ቶሎ እንዲገባላችሁ የምትፈልጉት ቀድም እንዳሳያችሁ በቢትኮይን ነው ወይስ በፔፓል ካለ እዚህ ጋር ክሊክ አድርጋችሁ
PayPal ወይ Bitcoin ትምታላችሁ ከዛም በኋላ save wallet ታረጉታላችሁ ነገር ግን በባንክ ይሄ ነገር አይሰራም ቶሎ ቶሎ ሚጋ አይጋባላችሁ ምክንያቱም በባንክ ሚጋው ቀደም ባሳየዋችሁ መሰረት ለብቻው እሱ setting ስለተዘጋጀለት በ ባንክ ቁጥራችሁን የሚጋባላችሁ ወይ ደግሞ በዌስተር ዩኒየን ነው የሚጋባላችሁ ራሳችሁ በፍቃድ ነው መታዘዙት ማለት ነው PayPal ላይ ሄዳችሁ በራሳችሁ ነው መታዘዙት እዚህኛው ላይ ግን አውቶማቲካሊ ይጋባላችሁ የሰራችሁት መጠን $50 አለፍ እንዳለ ወደ አካውንታችሁ ሚጋባላችሁ ይሆናል ማለት ነው እንግዲህ አይ ሆፕ እንደወደዳችሁ ተስፋ አደርጋለሁ በቀጣይ ቪዲዮ ደግሞ እንደዚህ ሆ የሚሰራ የኦንላይን ስራ በኢትዮጵያ እንዲሁም ደግሞ በተለያየ ወርልድ ዋይድ የሆነ የኦንላይን ስራ ነው የማሳያችሁ ማለት ነው በጣም እንደሚጠቅማችሁ ተስፋ አደርጋለሁ እንግዲህ PayPal ኢትዮጵያ ላይ እንዴት ነው መክፈት የሚቻሉ ካላችሁ ለማታውቁ ሰዎች ከሆነ ኢትዮጵያ ላይ PayPal መክፈት ይቻላል 100% መክፈት የሚቻልበትን ቪዲዮ ሰርቻለሁ ማለት ነው እንግዲህ እንደምታዩት እዚህ ጋር PayPal ኢትዮጵያ ውስጥ ያለ ክሬዲት ካርድ መክፈት ተጀመረ የሚላል ማለት ነው ገብታችሁ ይሄን ቪዲዮ ብታዩትና አካውንቱን ብትከፍቱት ብትጠቀማላችሁ ምክንያቱም እኔ ራሴ በPayPal የማገኛቸው ብር በዚህ መንገድ በዚህ ቪዲዮ በሰራሁት መንገድ PayPal አካውንት ከፍቼ ብር ያገኘሁበት ስለሆነ ነው ማለት ነው እናንተም ገብታችሁ ማየት ትችላላችሁ እዚህን ቪዲዮ ከፈለጋችሁ ኢንዲስክሪን ላይ ይሄ ቪዲዮ ሊንክ እንዳለቀ አስቀምጥላችኋለሁ እኔ አብራችሁ የነበርኩኝ ባስሊን ነኝ ቻናሉን ባሳፕኩኝ በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ሰላም ይሁንላችሁ ቻው